የኢትዮጵያ ዲያስፖራ ኤጀንሲ ዲያስፖራው በኢትዮጵያ ልማት ላይ ያለውን ተሳትፎ ለማሳደግ በጅማ፣ ወሎ፣ ሐዋሳና ጅግጅጋ ዩኒቨርሲቲዎች በጥናት ላይ ተመሰረተ የፖሊሲ ክለሳና የስትራቴጂ ቀረጻ እያከናወነ ይገኛል። ኤጀንሲው አራቱ ዩኒቨርሲቲዎች በዲያስፖራ ተሳትፎና በኢንቨስትመንት፣ በቴክኖሎጂ ሽግግር፣ በፖሊሲና ስትራቴጂ ቀረጻ ለሚያከናውኑ ጥናት መነሻ የሚሆን ጥናታዊ የውይይት መድረክ አዘጋጅቷል። የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ እንዳሉት በውጭ የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን በሀገራቸው ልማት ላይ እስካሁን የሚጠበቅባቸውን ገንቢ አስተዋጽኦ እያደረጉ አይደለም። በዓለም ዙሪያ ወደ 3 ሚሊዮን የሚጠጉ ኢትዮጵያውያንና ትውልድ ኢትዮጵያውያን ቢኖሩም በሀገራቸው ልማት ላይ የሚሳተፉት ግን አነስተኛ ናቸው። አሁን እጃችን ላይ ባለው መረጃ እንኳን በዓለም ላይ ግዙፍ ኢኮኖሚ ማንቀሳቀስ የሚችሉ ኢትዮጵያውያንና ትውልድ ኢትዮጵያውያን በኢትዮጵያ መለስተኛ ክሊኒክ እንኳን የላቸውም ብለዋል። አብዛኛው እስካሁን እየመጣ ያለው አንድም በቃ ሀገሬ ላይ መሳተፍ አለብኝ የሚል የውስጥ ተነሳሽነቱ የኮረኮረው፣ ሁለትም በተሰሩ ትናንሽ ቅስቀሳዎች እስኪ ልሞክር ብሎ የመጣው፣ ሶስተኛ ያው ሀገሬኖች መችስ በሚል ደግሞ ትንሽም አቅም ብትሆን ያችን አቅሟን ይዞ ሀገሩ የተመለሰው ነው እንጂ በጣም ትላልቅ አቅም ያላቸው ቢመጡ ትልቅ ውጤት ሊፈጥሩ የሚችሉ በተጨባጭ መረጃችን እጃችን ላይ እንኳን ያሉ የዲያስፖራ አባላት ወደዚህ አልመጡም። ለምንድን ነው ይሄ? አንደኛው የህግ ነክ ጉዳዮች አሉበት፣ ሁለተኛ ቢሮክራሲው ጋር ያለው ክፍተት። የሐዋሳ ዩኒቨርሲቲ ረዳት ፕሮፌሰር አካለ ወልድ ፈድሉ ባቀረቡት ትልመ ጥናት እንዳብራሩት በኢትዮጵያ ልማት ላይ ዲያስፖራዎች ያላቸው ተሳትፎ እምብዛም ነው። በመሆኑም ችግሩን ለመፍታት አራቱም ዩኒቨርሲቲዎች በተሳትፏቸው በቴክኖሎጂና እውቀት ሽግግር፣ በፖሊሲና ስትራቴጂ አማራጮች ላይ ሳይንሳዊ ጥናት ላይ መሆናቸውን ገልጸዋል። የጅማ ዩኒቨርሲቲ መምህርና ተመራማሪ ዶክተር መኮንን ቦጋለ በበኩላቸው በውጭ የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን በሀገራቸው ልማት የሚሳተፉበት መንገድ በአሰራር ቢሆንም የተደራጀ አልነበረም ብለዋል። በመሆኑም ዲያስፖራዎች በተለያዩ ኢንቨስትመንት መስኮች፣ በቱሪዝምና ሌሎችም በልማትና የእውቀት ሽግግር ጉልህ አስተዋጽኦ እንዲኖራቸው ካስፈለገም በግለሰቦች መልካም ፈቃደኝነት ላይ የተመሰረተ አሰራር መውጣት አለበት ብለዋል። የዲያስፖራ እንቅስቃሴን ወይም የዲያስፖራ ልማትን በፖሊሲ ወይም በስትራቴጂ ላይ መሰረት አድርጎ ማፋጠን እና ለሀገራዊ ልማት ትልቅ አስተዋጽኦ እንዲያበረክት ማድረግ ነው ጥናቱ። በዛ ስር ግን አራት የተለያዩ የጥናት አካላት አሉ። እውቀትና ሽግግር፣ በፖሊሲ፣ በስትራቴጂ እነዚህን የመሰሉ ጥናቶች በአራት የተለያየ ምድብ ተመድበው ይጠናሉ። እነኚህን የተጀመሩትን በግለሰብ ደረጃ የተጀመሩትን እንቅስቃሴዎች በአደረጃጀት ፖሊሲና በስትራቴጂ የተቀረጸና ቋሚ እንዲሆን ለትውልድ እንዲሸጋገር ማድረግ አለበት እንጂ ጅምሮች አሉ። ጅምሮቹ ያው ቀድም ፖሊሲም አለ፣ ነገር ግን የተደራጀ አይደለም። የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ የጥናትና ምርምር ተቋማቱ ለሀገራቸው በሚጠቅም መንገድ ከፖለቲካ ነጻ ሆነው ስራቸውን እንዲያከናውኑ በማሰብ ከመደገፍ ውጭ ምንም አይነት ተሳትፎ የለንም ብለዋል። የተመራማሪዎችን እውቀት በመገደብ የእኛን ፍላጎት የሚያንጸባርቅ ሰነድ እንዲዘጋጅም አንፈልግም። ይልቁንስ የምርምር ስራው በጥራት ተከናውኖ በአንድ አመት ውስጥ እንዲጠናቀቅ አስፈላጊውን ድጋፍ እናደርጋለን ብለዋል። እንደ ኤጀንሲ አሁን የምንሰራቸው ስራዎች መደበኛ የሆኑ ስራዎችን እየሰራን ነው። መደበኛ የሆኑ የኢንቨስትመንት፣ የትሬድ፣ የቱሪዝም፣ የእውቀት ክህሎት ሽግግር እሱን እየሰራን ነው። ሀገር አቀፍ የሆኑ ደግሞ ፕሮጀክቶችን ደግሞ ዲያስፖራው ላይ እያስተባበርን ነው። በሶስተኛ ግን ዘላቂ የሆኑ ስራዎችን ደግሞ ተክለን መሄድ እንፈልጋለን። ስለዚህ አንዱ እንደ ኤጀንሲ ተክለን መሄድ የምንፈልገው አንዱ ቁልፍ ስራ ስለሆነ በማጣደፍ ስራውን የማይሰራ ዶክመንት እንዲፈጠር አንፈልግም። ስለዚህ ይሄ ከሪሰርች ቲሙ ጋር ቁጭ ብለን ትንሽ የጊዜ ማጣበብና ማመቻቸት ሁኔታ ይኖራል ብለን እናስባለን። ዋናው ስራ ግን በአንድ አመት ጊዜ ውስጥ ይጠናቀቃል።